በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። ሰላም እንደምን ሰነበታችሁ? ልዑል አምላክ በሕይወት ጠብቆ ለዚች ሰዓት ስላደረሰን እየተመሰገነ ነው። ዛሬ ሁለት አበይት ማስታወቂያዎችን እነግራችኋለሁ። በመጀመሪያ የግዕዝ ትምህርታችን ብዙ ጊዜ ሆነን አዲስ ቪዲዮ ፖስት አላደረጉም። ምክንያቱም አዲስ በወጣው መጽሐፍ መሰረት ትምህርታችን ልንጀምር ስለሆነ ያን በማዘጋጀት ነው። ስለዚህ ዛሬ ትምህርት እንዴት እንደሚሆን እንነጋገራለን። ሁለቱ አበይት ማስተዋቂያዎች፣ አንደኛው ባለፈው እንደተነጋገር ነው እንደ ፈረንጆቹ አቆጣጠር በዚህ ወር ማለት ነው፣ የፊታችን ኦክቶበር 30 2016 ማለትም በሚቀጥለው እሁድ አንድ ሳምንት በሚቀጥለው እሁድ 15 ቀን ማለት ነው። እሁድ ቀን ነው። በስዕሉ ላይ ወደፊት እንደምታዩት አድራሻውንም ሰዓቱንም የስነ ጽሁፍ ስራዎችን አስተዋውቃለሁ በዚህ እለት ማለት ነው። በመሆኑም የምትችሉ ሁላችሁም እንድትገኙ ተጋብዛችኋል። በዚሁ እለት ወይንም ዝግጅት በ2003 በዓለም አቀፍ ደረጃ እውቅ ግጥም በመባል የተሰየመ የእንግሊዘኛ ግጥም የአማርኛ ትርጉሙን ጨምሮ በነጻ ይሰጣል፣ በዚያ ለሚገኝ ሰው ማለት ነው። ልሳነ ግዕዝ የጋራ ቋንቋችን የተሰኘው አዲስ መጽሐፍም በዚህ ዕለት ይቀርባል። 9 መጽሐፍቶች ሁሉ እስከ ሙሉ ማብራሪያቸው ይቀርባሉ። መጽሐፍቱ በሌላ ቦታ በገበያ ላይ ልታገኟቸው የማትችሉ ናቸው። በአብዛኛዎቹ መጽሐፍት ላይም በዚህ ቀን ብቻ የዋጋ ቅናሽ ይደረጋል። ሁለተኛው ልሳነ ግዕዝ የጋራ ቋንቋችን በተሰኘው አዲስ መጽሐፍ መሰረት የግዕዝ ትምህርታችንን ክፍል አንድ በማለት ከግዕዝ መሰረታዊ ታሪክ በመነሳት መማር እንጀምራለን። ስለዚህ ትምህርቱ ከመጀመሩ በፊት ትምህርቱን ለመማር ሙሉ ፍላጎት ያላችሁ ሁሉ በመጀመሪያ መጽሐፉን መግዛትና መያዝ ይጠበቅባችኋል። እንደዚህ ከሆነ ትምህርቱን በደንብ መከታተል ትችላላችሁ። በትምህርቱ ውስጥ ያሉ ልምምዶች ሁሉ የሚብራሩበት ስለሆነ መጽሐፉን ይዞ መማሩ በደንብ የበለጠ እውቀትን ያስጨብጣል። ስለዚህ በዚህ በጠቀስኩላችሁ እለት ኦክቶበር 30 በአካል ተገኝታችሁ ይህንን መጽሐፍም ሌሎችንም ማግኘት ትችላላችሁ። በዚህ እለት ተገኝታችሁ በተለይ ልሳነ ግዕዝ የሚለውን መጽሐፍ ማግኘት ያልቻላችሁ በሚከተሉት አድራሻዎችና ሁኔታዎች መጽሐፉን ማግኘት ትችላላችሁ ማለት ነው። በዲሲና አካባቢዋ ወይንም በሜሪላንድ ዲሲና ቨርጂኒያ የምትገኙ በሚከተሉት አብያተ ክርስቲያናት ታገኙታላችሁ መጽሐፉን። በመንበረ ጸባኦት ቅድስት ስላሴ ቤተ ክርስቲያን፣ በፍኖተ ጽድቅ ቅዱስ ጊዮርጊስ፣ በደብረ ቅዱሳን አቡነ አረጋዊ፣ በደብረ ኃይል ቅዱስ ገብርኤል አብያተ ክርስቲያናት ይገኛል። ዋጋው ያው እንደምታውቁት $10 ነው። እንደዚሁም በዚሁ በዲሲና አካባቢዋ በሚገኙ የገበያ አዳራሾችም ይገኛል። እነዚህ የሚገኝባቸው መጽሐፉ የሚገኝባቸው የገበያ የኢትዮጵያውያን የገበያ አዳራሾች በዳማ ገበያ ይገኛል፣ በናዝሬት፣ በአየር ጤና፣ በአዋሽና በቢታንያ የገበያ አዳራሾች ይገኛል። ከእኔ በቀጥታ መግዛት የምትፈልጉ በ703-254-6601 መደወል ትችላላችሁ። ኢትዮጵያ ውስጥ እንዲላክላችሁ የምትፈልጉ በኢትዮጵያ የምትኖሩ መጽሐፉን ለማግኘት በ0911-62-68-43 በመደወል ስማችሁንና
ስልክ ቁጥራችሁን ታስቀምጣላችሁ። መጽሐፉ ወደ ኢትዮጵያ ሲላክ ማግኘት ትችላላችሁ ማለት ነው። ወይንም ሁላችሁም በዓለም አቀፍ ደረጃ በኢንተርኔት አማዞን በሚባለው በኩል ኦንላይን ላይ መግዛት ትችላላችሁ ማለት ነው። በዚህ አይነት መልኩ መጽሐፉን ማግኘት ትችላላችሁ። ትምህርቱ በቀጥታ ከሁለት ወር በኋላ ይጀምራል። በአዲስ ዓመት በ2017 በፈረንጆቹ አቆጣጠር በመጀመሪያው ወር ማለትም በጥር ወር መጀመሪያ ላይ ጃንዋሪ ላይ ይጀመራል ማለት ነው። ልሳነ ግዕዝ በሚለው በመጽሐፉ መሰረት የሚሰጠው የግዕዝ ትምህርት በደንብ ይጀመራል ክፍል አንድ ተብሎ። ስለዚህ እስካሁን ያለፋችሁ ሰዎች በአሁኑ ወቅት ክፍል 30 ምናምን ደርሰናል። ቅደም ተከተሉን በደንብ ያልጠበቀ ነበር። አሁን ያመለጣችሁ ሰዎች ከመጀመሪያው ጀምራችሁ በደንብ እንዲገባችሁ የምትፈልጉ ሲጀመር እንዳያመልጣችሁ መጽሐፉንም አግኝታችሁ ማግኘትም የማትችሉ በእለቱ ሲጀመር ከአንድ ጀምራችሁ ብትከታተሉ የበለጠ እውቀትን ትጨብጣላችሁ ማለት ነው። እግዚአብሔር አምላክ ማስተዋሉን ያድለን። የፊታችን ኦክቶበር 30 በመንበረ ጸባኦት ቅድስት ሥላሴ ቤተ ክርስቲያን ከቅዳሴ ውጭ በሚደረገው የሥነ ጽሑፍ ትውውቅ እንድትገኙ መልካም ጊዜ። እግዚአብሔር አምላክ ከሁላችን ጋር ይሁን። ክርስቶስ አንተ